የታቸው ወልደያ በቁጥጥራችንናት አብይን ማስወገድ መፍቴ ነው አለም ዋጫለኝ ተሙከና እንጀፍ አንድላ አራዱም ሮቢት በልመታ ወደፊት ወልደያ ወልደዬ ወልጋርጎ በልሃዬ ጌታቸው ረዳ ለቢቢሲ የውሸት መረጃ ሰጥቷል። ይህ የውሸት መረጃውም ወልደያ በቁጥጥራችን ስር ናት ማለቱ ነው። ጌታቸው ይህን ያለው ህዝብን ለማሸበር እንጂ የወልደያ ህዝብ የጁንታውን ኃይል በደንብ በመመከት ጁንታውን ያንኮታኮተ ታሪካዊ ህዝብ ነው። በጦር ማሸነፍ ያልቻለው ጌታቸው ደግሞ በውሸት ህዝብን ለማጭበርበር በዓለም አቀፍ ሚዲያዎች በኩል ወልደያን ይዘናል ብሏል። የወልደያን ተይዟል የሚለውን የምዕራባውያን ፕሮፓጋንዳ በመቃወም የአማራ ምሁራን ማህበር ዓለም አቀፍ ሚዲያዎች ይቅርታ እንዲጠይቁና ዜናቸው ሐሰት መሆኑን እንዲያስተባብሉ በደብዳቤ ጠይቋል። መልሱንም እየጠበቁ ነው። ጌታቸው ረዳን ቢቢሲ ያሳፍሮታል። ህጻናት ልጆችን በግዳጅ ከመቀሌ በመውሰድ ለውትድርና ውሏቸዋል። ይህንንም እኛ አረጋግጠናል ለሲል ቢቢሲ ጠይቆታል። ጌቾም ለሱም አስተባብሏል። ለማንኛውም በዛሬው ልዩ ዝግጅታችን የጌታቸውን ቃለ መጠየቅ ከቢቢሲ እንደሚከተለው እናቀርባለን። በህወሓትና በፌዴራል መንግስቱ መካከል የተነሳው ጦርነት ከዘጠኝ ወራት በላይ አስቆጥሯል። በዚህም በርካታ ቁጥር ያላቸው ሰላማዊ ዜጎችና ተዋጊዎች ተገለዋል። በመቶ ሺዎች የሚቆጠሩ ዜጎችን በረሃብ አፋፍ ላይ መሆናቸው ተነግሯል። በትግራይ ክልል ውስጥ የነበረው ጦርነት ወደ አጎራባቾች አፋርና አማራ ክልሎች ተዛምቶም በመቶ ሺዎች የሚቆጠሩ ሰዎች ተፈናቅሏል። ህወሓት ጦርነቱን ለምን ማስፋት ፈለገና ሌሎች ወቅታዊ ጥያቄዎችን በተመለከተ የቢቢሲው አካትሪም ቢያሩጋ ለህወሓት ቃል አቀባይ ጌታቸው ረዳ ጥያቄ አቅርባላቸዋለች። እነሆ ቃለ መጠይቁ። ጋዜጠኛው እንዲህ ስትል ጠየቀች። በቅርቡ ጠቅላይ ሚኒስትር አብይ አህመድ እድሜና አቅም የሚፈቅድለት በሙሉ የፌዴራሉንና የክልሉን ኃይሎች እንዲቀላቀሉና የትግራይን ኃይሎች እንዲዋጉ ጥሪ አቅርቧል። ለዚህ ምላሹ ምንድን ነው? አቶ ጌታቸው አዋያቸዋለሁ ሲል መለሰ። አስከትሎም አብይ አህመድ ሁሉም ኢትዮጵያውያን በትግራይ ላይ በሚያደርገው የዘር ጭፍጨፋ ዘመቻው እንዲሳተፉ ጥሪ ያቀረበ ነው። ሁሉንም አይነት የጦር መሳሪያ እንዲሁም ኃይል እየላከ ነው። የክልል ሚሊሻዎችና ልዩ ኃይሎች በትግራይ የሚደረጉ ጦርነት በጣም ቀላል ነው ተብሎ ነው የተነገራቸው። ሰራዊቱ ለጊዜ ተደምስሷል። ከዚህም በተጨማሪ በርካታዎቹ ሚሊሻዎች ወደ መጡበት በመመለስ ተሳክቶልናል። እነዚህ ሚሊሻዎች በተለያዩ የኢትዮጵያ ክፍል የመጡ ስልጠናም ሆነ መሳሪያ የሌላቸው ናቸው። በአሁኑ ወቅትም በርካታ ቁጥር የሌላቸው ምናልባትም በመቶ ሺዎች የሚቆጠሩ ሰዎች በዚህ ትርጉም በሌለው ጦርነት እንዲገደሉ ይፈለጋል። እንደ አብይ ያሉ ግለሰቦች ስልጣን ላይ እንዲቆዩ ለማድረግ የኢትዮጵያን ዕጣ ፈንታ ጣብቂኝ ውስጥ እየከተታት ነው። በጣም ነው የሚያሳዝነው። እስካሁንም ድረስ የተናጠል ተኩስ አቁም ላይ እንደሆነ እየተናገረ ነው። ነገር ግን እስካሁን ድረስ ውጊያ ላይ ነው። በአሁኑ ወቅት ከሰሜንና ደቡብ እዝ የተመለመለው ወታደሮች እየመጡ ሲሆን በርካቶችም በአማራና በአፋር ክልል እየተያዙ እንዲሁም እጃቸውን እየሰጡ ነው። እየተንከባከብናቸው ነው። ለቀረው ኢትዮጵያዊ ደግሞ የመዋጋት እድል እንዳለም ይናገራል። የበለጠ ግድያ ይፈልጋል። በስልጣን ላይ ለመቆየትም የበለጠ ደም መቃባት እንዲኖር ይፈልጋል። ይህም ብቻ ነው ማለት የምችለው። የቢቢሲዋ ጋዜጠኛ ተከታዩን ጥያቄ ያቀረበች፣ መንግስት የሚያደርገውን ዘመቻ የዘር ማጥፋት ዘመቻ ነው እያሉት ነው? ጌታቸውም አው የዘር ማጥፋት ዘመቻ ነው ሲል መለሰ። ጥያቄው ከቢቢሲ ቀጠለ። ነገር ግን የኢትዮጵያ መንግስት ትግሉ ወይም ውጊያው ከትግራይ ህዝብ ጋር አይደለም ከህወሓት ጋር ነው እያለ ነው። ለዚህ ምን ምላሽ አሉት? አቶ ጌታቸውም እንዲህ ሲል መለሰ። አንቺ እንደጠቀስሽው ከህወሓት ጋር የሚደረገው ትግል ከወራት በፊት ነበር መቋጨት የነበረበት። የትግራይን ህዝብ ለማንበርከክ አብይ የሚችለውን ሁሉ አድርጓል። እንደ ኢሳያስ አፈወርቂና ሌሎች ኃይሎችን በመጋበዝ በትግራይ ህዝብ ላይም ያልተነገረ ስቃይ አድርሷል። የአማራ ኃይሎች የዚህ ስር ማጥፋት ዘመቻ አካል ናቸው። በአሁኑ ወቅት በርካታ የትግራይን ግዛት እንደገና በቁጥጥር አድርገናል። በተወሰነ መልኩ የኤርትራን ኃይል እንዲሁም የአማራ ኃይሎችን እና የመከላከያ ሰራዊትን ማስወጣት ችለናል። ነገር ግን አብይ አሁንም የትግራይን ከበባ ቀጥሏል። ትግራይን እየተዋጋ ያለውም ሁሉንም በመዝጋት ነው። የስልክ አገልግሎት፣ የመብራት አገልግሎት እንዲሁም በረሃብ ለተጎዱ ሰዎች የሰብአዊ እርዳታ እንዳይደርስ አቋርጧል። እንዲህ ሁሉ ነገር በተዘጋበት ሁኔታ ሁሉም ቀላል እንዲሆን ነው የጠበቀው። የሚችለውን ሁሉ አድርጓል። እኛም ቅድመ ሁኔታዎችን አስቀምጠን ይሄ በትግራይ ላይ የተደረገው ከበባ እስኪነሳ ድረስ እንታገላለን አለ። ጋዜጠኛዋ ቀጠለች። ጥያቄው ግን ጦርነቱን ወደ አማራና አፋር ክልል ማስፋት በአማራ ክልል እስከ ላሊበላ ድረስ ዘልቃቸዋል። እንዲሁም ውጊያው ወልደያ ደርሷል። ጌታቸው በዚህ ወቅት ወልደያ በቁጥጥራችን ስር ናት ሲል ተናገረ። ጋዜጠኛዋ ቀጠለች። ጦርነቱን ማስፋት እንዴት ነው ከበባውን የሚያቆመው? አቶ ጌታቸው እንዲህ ሲል መለሰ።
ተመልከቺ ይያደረግን ያለነው የጠላት ጦር የመዋጋት ኃይሉን ያዳከመነው ያለነው ነብይ አህመድ ኃይሎችና የአማራ ኃይሎች ናቸው በትግራይ ህዝባችን ላይ ያልተነገረ ስቃይ ያደረሱ ያሉት እኛም አፈሙዛቸው እንዳይተኩስ ማድረግ አለብን አፈሙዛቸውን በበቻኝነት ጸጥ ማሰኘት የምንችለው በሚሄዱበት በመከተል ነው ሁሉንም ነገር በማድረግም አፈሙዛቸውን ጸጥ ማለቱን ማረጋጋት ነው አማራ ክልልም ሆነ አፋር ወይም አዲስ አበባ የትም ቦታ ሆነ በልጆቼ ላይ እህቶቼ አባቶቼና እናቶቼ ላይ የሚያነጣጥሩ ጥይት እንደሌላቸው ማረጋጋት አለብን የዚህ ሁሉ አላማ ሙሱ ነው እኛ የግዛት ፍላጎት የለንም ጦርነቱን የማስፋት ጉዳይ አይደለም አብይ አህመድ ነው ጦርነቱን ለማስፋት እየመከረ ያለው ሁሉም ብሔሮች የሚሳተፉበት አይነት ጦርነት በሚፈጠርበት መልኩና በትግራይ ህዝብ ላይ የዘር ማጥፋያ ዘመቻውን እንዲቀላቀሉ እያሰለፈ ነው ያለው በኢትዮጵያ ህዝብም የምንነግረው ለአብይ አይነት ግለሰብ ፍላጎት መሞት የለባቸውም ነው እያልን ያለ ነው አፈሙዛቸው ጸጥ ሳይልም የትም ቦታ ላይ አናቆምም ይህን ግጭት የደረሰ ነው የምትወስዱት እስከ መዲናው የሚያደስ አባላችሁ ተከታዩ የጋዜጠኛው ጥያቄ ነበረ ጌታቸውም ሲመለስ አብይ እስካሁን በትግራይ ያገኘውን ለመቀልበስ መኩራለው የሚል ቅጀት እስካለው ድረስ በተወሰነ መልኩ የህዝባችን ደህንነትና ጸጥታ ለማስጠበቅ ያገኘነውን የትኛውንም ርቀት ለመጓዝ ዝግጁ ነን አሁንም የኤርትራ ኃይሎች የህዝባችንን ደህንነትና ጸጥታ ስጋት ላይ ጥለውታል ሁሉን ነገር የህዝባችንን ደህንነትና ጸጥታ ማረጋጋት ነው ያስቀመጥናቸው ቅድመ ሁኔታዎችና በህዝባችን ላይ የተጣለው ከበባ እስኪነሳ ድረስ ያልተገደበና ያልተቆራረጠ የሰብአዊ እርዳታ ተደራሽነት ሙሉ በሙሉ የራሳችንን ዕጣ ፈንታ በራሳችን መወሰንና የመሳሰሉት እስኪሟሉ ድረስ እንቀጥላለን አሁንም ቢሆን ግዛቶችን መቆጣጠር ፍላጎታችን አይደለም በማለት ጌታቸው ደግሞ ተናግሯል ተከታዩ ከቢቢሲ የቀረበለት ጥያቄ ይሄ ማለት ጠቅላይ ሚኒስትር አብይን ከስልጣን ማስወገድ ወይም መንግስት መቀየርን ያጠቃልላል ወይ የሚል ነው በእውነቱ ይሄ የኛ አቅድ አይደለም ማለት ጌታቸው ሲቀጥልም ነገር ግን ደጋግም የምናገረው ጉዳይ ቢኖር ኃይላችን አላማውን ለማሳካት በማንኛውም በሚያከናውነው ዘመቻ አብይ ከስልጣን እንዲወገድ ሁኔታ የበለጠ ጥሩናል የኢትዮጵያ ህዝብ ያለበየ የተሻለ እንደሚሆን እናገራለሁ ነገር ግን አሁንም የምናገረው አብይን ከስልጣን ማስወገድ የኛ ኃላፊነት አይደለም የህዝባችን ደህንነትና ጸጥታ ለማረጋጋት በመናደርገው የትኛውም ዘመቻ አብይ የሚወገድ ከሆነ የበለጠ ጥሩ ይሆናል ጋዜጠኛው እንዲህ ሲል ተከታይ ጥያቄውን አቀረበች ይሄ ጦርነት መስፋት ጋር ተያይዞ በተባበሩት መንግስታት ድርጅት መረጃ መሰረት ከአማራና ከአፋር ክልል ከ250,000 ህዝብ በላይ ተፈናቅሏል አሜሪካም የጦርነቱ መዛመት እያስከተለ ባለው የሰብአዊ ተጽዕኖ የትግራይ ኃይሎች ከአፋርና ከአማራ ክልል እንዲወጡ ጥሪ አቅርባለች በእነዚህ ክልሎች ላይ የሲቪል ዜጎችን ፍላጎት መሰረት ባደረገ መልኩ ለምንድን ነው የማትንቀሳቀሱት ጌታቸውም እንዲህ ሲል መለሰ ለኛ ኃይላችን በተቆጣጠረባቸው አማራ መሆን አፋር ክልሎች ለሚገኙ ህዝቦች እርዳታ እንዲደርስ ለዓለም አቀፍ ማህበረሰብ ጥሪ አድርገናል የተባበሩት መንግስታት ድርጅት መሆን ለሌሎች የረድኤት ድርጅቶች ለአማራ መሆን ለአፋር ህዝቦች ድጋፍ ማድረግ ይችላሉ የአማራን ህዝብን በፍጹም ደህንነቱ መሆን ጸጥታውን በሚነካ መልኩ የሰራነው ነገር የለም ከአማራ ህዝብም ጋር ፍላጎታችን እንዲያስጠብቁ አብረን እየሰራን ነው አስተዳደራቸውን አላፈረስንም ይሁትንም እንደነበረና በለመዱት መልኩ መቀጠል ይችላሉ ትግላችን ከአማራ ህዝብ ጋር አይደለም በሄድንበት ሁሉ የአማራ ህዝብ ምን እንደሆነ አላማችን ተረድተውታል በሰላማዊ ዜጎችን ላይ ያነጣጠረ ምንም አላማ እንደሌለን ተረድተውታል በመሰረተ ልማታቸው ላይ በኑሯቸው በሰላማቸው ላይ ተቃራኒ የሆነ አልቆምንም የአማራና የአፋር ህዝቦችን እንደ ወንድምና እህት ህዝቦች ነው የምናያቸው ከህዝቡ ጋር በጭራሽ ችግር የለብንም ለዓለም አቀፉ ማህበረሰብ የተባበሩት መንግስታት ድርጅትም ሆነ አሜሪካ ኃይላችን ከአፋርና ከአማራ ወጥተው ወደ ትግራይ ይመለሱ ብሎ ጥሪ ማቅረብ አብይ የሰለጠኑም ሆነ ያልሰለጠኑና ወጣቶችና ህጻናት ወታደሮች እንዲሁም የጦር መሳሪያዎች በመላክ እንዲማገዱ መፍቀድ ማለት ነው ይህ እንዲፈጠር አንፈልግም የትግራይ ህዝብ ከበባ እስኪያቆምና የህዝባችን ሰላምና ደህንነት እስኪረጋገጥ ድረስ ትግላችንን አናቆምም ይህም ለዘለቄታው መሆኑን ማረጋገጥ አለብን ቀጣዩ የቢቢሲ ጥያቄ የኢትዮጵያ መንግስት እያለ ያለው የትግራይ ኃይሎች ትግራይን እስከ ተቆጣጠሩት ድረስ እርዳታ ማድረስ ያለባችሁ እንዲሁም አገልግሎት መስጠት ያለባችሁ እናንተ ናችሁ እናንተ ከሆናችሁ ትግራይን እያስተዳደራችሁ ያላችሁት እንዴት ነው የማዕከላዊ መንግስት ከበባ ያደረገው ወይም አገልግሎት የተዘጋው ምሳሌ ልስጥሽ ሲል አቶ ጌታቸው ምላሹን ጀመረ የቴሌኮምም የኢንተርኔት የባንክ ትራንስፖርት አገልግሎት ለመዝጋት ውሳኔ ላይ የተደረሰው አዲስ አበባ ላይ ነው የሚያስፈልገው ጉዳይ ቢኖር እነዚህን አገልግሎቶች ለማቋረጥ የተጠቀሙበትም ቁልፍ እንደገና ለመቀጠል መጫን ብቻ ነው ሌላ መሰረተ ልማት አያስፈልገውም ሌላ የፖለቲካ ቁርጠኝነትም አያስፈልገውም የፌዴራሉ መንግስት በአካልም መምጣት አይጠበቅባቸውም በአብይ አህመድ የተቋረጠውን የባንክም ሆነ የቴሌኮሙኒኬሽን አገልግሎት እንዲቀጠል ከተወሰነ ይቀጥላል
ህወሓትም ሆነ የትግራይ መንግስት ይህንን ማድረግ አይችሉም። ምንም ሆነ ምን የፌዴሬሽኑ አካል ነን። እስከማውቀ ድረስ የፌዴሬሽኑ አካል ነን። የኢትዮጵያ ግዛቶች ሌላ መልክ ይኖራቸውም ከተባለ የትግራይ ህዝብ ተገቢውን ውሳኔ ከወሰነ በኋላ ነው። ከዚህ ውጭ የፌዴሬሽኑ አካል ነን። እንደ ፌዴሬሽን አባልነታችንም ማንኛውንም አገልግሎት የማግኘት መብትም አለን። በጀትን ጨምሮ በጀቱን በፌዴራል መንግስቱ ተቆርጧል። ለኛ አገልግሎትም ሆነ ማንኛውም ጉዳይ ራሳችናችሁ ማየት ያለባችሁ መባል ይሄ ከፍተኛ የሆነ ችግር ነው። ከዚህም ላይ በማስከተል ጋዜጠኛው የጠየቀችው ጥያቄ እንዲህ ይላል። በህወሓት ላይ ሌላኛው ክስ የሚቀርበው የህፃናት ወታደሮችን በጦርነት ላይ መጠቀም ነው። በቢቢሲ የሚገኙ የስራ ባልደረቦችም ከ17 እስከ 19 እድሜያቸው የሚሆኑ የሶስት ወታደሮችን አናግረዋል። እናም ሶስቱም የሚሉት በመቀሌ ነዋሪ እንደሆኑና የትግራይን ኃይሎች ለመቀላቀል እንደተገደዱ ነው። ወደ ጦርነቱም ከመቀላቀላቸው በፊት የሶስት ቀን ስልጠና እንደተሰጣቸውም ነው። ታዳጊዎች በተዋጊነት እንዲገቡ ተገደዋል የሚለውን ይቀበሉታል። አቶ ጌታቸው እንዲህ አለ። ማንንም ታዳጊ የትግራይን ኃይል እንዲቀላቀል አናስገድድም። እውነቱ ከታዳጊዎች ጋር ተያይዞ ዋነኛው ችግር እድሜያቸው 17፣ 18፣ 19 የሆኑ ታዳጊዎች ኃይላችንን መቀላቀል ይፈልጋሉ። ምንም እንኳን 18 ዓመት የጦር ሰራዊቱን ለመቀላቀል ህጋዊ እድሜ መሆኑን ማስታወስ ያስፈልጋል። ታዳጊዎቹ በደረሰባቸው ባልተነገረ አሰቃቂ ሁኔታ አማካኝነት የትግራይን ኃይል መቀላቀል ይፈልጋሉ። በርካታ ታዳጊዎች የትግራይን ኃይል መቀላቀል ይፈልጋሉ። እኛ ግን አንቀበላቸውም። እኛ ኃላፊነታችንን እንረዳለን። እኛ የትግራይን ህዝብ አናስገድልም። የትግራይ ህዝብ በከፍተኛ ሁኔታ ነው ተሞ የወጣው። የአብይን ጦር የአማራ ኃይሎችን ለመዋጋት ምክንያቱም ባለፉት 9 ወራትና ከዚያ በኋላም ስቃይና የዘር ማጥፋት ተጠቂ ናቸው። የትግራይ ህዝብ ኢላማ ነበረ። እኛ ጦርነቱን የምንቀላቀል የህዝብ ጥረት የለብንም። እኛ ታዳጊዎችን ለሶስት ቀን አሰልጥነን የምንማስገድድበት ሆነ ወደ ጦርነት የምንልክበት ምንም ምክንያት የለንም። በመቶ ሺዎች የሚቆጠሩ መዋጋት የሚፈልግ ህዝብ አለን። እመኝን፣ ይሄ ጥያቄ ውስጥ ራሱ የሚገባ አይደለም። ጋዜጠኛዋ ቀን ጥያቄዋን ቀጠለች። 16 17 ዓመት የሆናቸውና ኃይላቸው መቀላቀል የሚፈልጉ ታዳጊዎች ስታገኙ ምን ታደርጋላችሁ? ጌታቸውም እንዲህ ሲል መለሰ። በቂ የሆነና በርካታ ቁጥር ያለው ተዋጊ ያለን ብለን ወደ ቤታቸው እንመለሳቸዋለን። በሚያሳዝን ሁኔታ አንዳንዶቹ ኃይሎቻችን ሰልፍ ሲያደርጉ ይቀላቀላሉ። እናም ድጋፋቸውን ለማሳየት የጦር መሳሪያም ሆነ ማንኛውም ነገር ይዞ ከታዩም አንድ ሰው ፎቶ ያነሳዎችና ህጻናት ወታደሮች ይባላል። የሚገርመው ነገር ህወሓትም ሆነ የትግራይ መንግስት ላይ ህጻናት ወታደሮች ተጠቅመዋል ብሎ የሚወነጅል ሰዎች ግፍ ፈጽመዋል። እዚህ ጦርነቱ ላይ መሳተፍ የሚፈልጉ ታዳጊዎች፣ ፍቃድ ያላገኙ ታዳጊዎች፣ ቤተሰቦቻቸው ተገሎባቸዋል። እናታቸው ተደፍራለች ወይም እህታቸው በሆነ መንገድ በጠላት ኃይል ግፍ ተፈጽሞባቸዋል። እነዚህ ታዳጊዎች እንዋጋ ቢሉ አይገርም። ምንም ትግል መቀላቀል የሚፈልጉ በርካታ ታዳጊዎች መኖራቸው አስደነቀኝም። ነገር ግን እኛ የህጻናት ወታደሮች የሉንም። ኃላፊነታችንንም በጥብቅ የምናይ ሰዎች ነን። ጋዜጠኛዋ የጥያቄዋን አቅጣጫ ቀየረች። ወደ ሰብአዊ ሁኔታ እንመለስና በመቶ ሺዎች የሚቆጠሩ የትግራይ ክልል ነዋሪዎች በረሃብ አፋፍ ላይ ናቸው። አሁን ያለው የእርዳታ ተደራሽነት ሁኔታ ምን ይመስላል? ነዋሪዎችስ ምግብም ሆነ ሌላ ሰብአዊ እርዳታ እያገኙ ነው? በተለይም የትግራይን መዲና መቀለን ከተቆጣጠራችሁ በኋላ። አቶ ጌታቸውም እንዲህ ሲል መለሰ። በመቀለ አቅራቢያ የሆኑ አካባቢዎች ላይ ሰዎች በምግብ እጥረት ምክንያት እየሞቱ መሆናቸውን እየሰማን ነው። የተወሰኑ የተባበሩት መንግስታት ድርጅት ኤጀንሲዎች በመቶ ሺዎች የሚቆጠሩ ሰዎች በረሃብ አፋፍ ላይ ናቸው የሚሉ ተደጋጋሚ ሪፖርቶችን እያወጡ ነው። መናገር የሚፈልገው ስልክ የለም፣ መብራት ተቋርጧል፣ ባንክ ተቋርጧል። ይህ ማለት በየቀኑ ኑሯቸውን ለማሸነፍ በተለያየ ስራ ተሰማርተው የነበሩ ነዋሪዎች ተቸግረዋል። ገንዘባቸውን ከባንክ እንዲያወጡ ተደርጓል። በችግርና በስቃይ ላይ ስላለው ህዝባችን መረጃ ለማግኘት የተገደበና የተወሰነ ነው። በጣት የሚቆጠሩ የሳተላይት ስልኮች ብቻ ናቸው ያሉት። ለረሃብ መጋለጥ የማይገባቸውና ስራ ያላቸው ሰዎች ለረሃብ ተጋልጧል። እየተራቡ ነው፣ ምክንያቱም የባንክ አካውንታቸው ተዘግቷል። ምንም አይነት መሰረታዊ አገልግሎት ከአዲስ አበባ ተቋርጧል። በትግራይ ያሉ የዓለም አቀፍ ድርጅት ሰራተኞች ገንዘብ ማግኘት አልቻሉም፣ ምክንያቱም አብይ ገንዘብ እንዲያገኙ አልፈቀደላቸውም። ችግሩ በጣም የተወሳሰበ ነው። አብይ መዋቅራዊ በሆነ መልኩ ነዋሪውን ምግብ እንዳያገኝ መከልከል ብቻ ሳይሆን ምግብ ማግኘት የሚችሉ ነዋሪዎችን ምግብ እንዳያገኙ የማድረግ ስራ ሰርቷል። በረሃብ አፋፍ ላይ ያሉት ሰው ሰራሽ ቀውስ ነው ሲል ጌታቸው ረዳ ጥያቄውን መልሷል። የተከበራችሁ የሃናን አዲስ ዩቲዩብ ቻናል ተከታታዮቻችን በሌላ መረጃ እስከምንገናኝ ቸር ሰንብቱ።